ቀጣይ የምናየው ደግሞ ኒውተን ሰርድ ሎ ኦፍ ሞሽን ነው። ሁለቱም ሞሽኖች ለማብራራት ሞክረናል። ሶስተኛው የኒውተን ህግ ምንድነው የሚለው? for every action there is always an equal and opposite reaction። ለእያንዳንዱ አክሽን እኩልና ተቃራኒ ሆነ ለእያንዳንዱ አክሽን እኩልና ተቃራኒ ሆነ ምን አለ? ግብረ መልስ አለ ማለት ነው። that means ምን ማለት ነው? የሆነ ነገር ላይ የሆነ ፎርስ አክት ስናደርግ ተመሳሳይ እኛ ያደረግነው ፎርስ ያክል ነገር ግን በተቃራኒው ዳይሬክሽን እኛ ላይ ምን ይደረጋል? ፎርስ አክት ይደረጋል ነው። ይሄ ነው ኒውተን ሰርድ ሎ ኦፍ ሞሽን ማለት። so to understand this law consider two bodies A and B። ሁለት ቦዲዎችን አስቡ። ሁለት ቦዲዎች A እና B የሚባሉ that were interacting and let FBA the force applied on a body A by body B። ቦዲ A ላይ ቦዲ B የሚያሳድረው ፎርስ FBA አለው። FAB ያልነው ፎርስ ደግሞ the force applied on body B by body A። body A body B ላይ የሚያሳድረውን ፎርስ ደግሞ FAB አለው። ሁለት ቦዲዎችን ነው እዚህ ላይ ኮንሲደር የምናደርገው። ሶ ሁለቱ ፎርሶች እነዚህ ፎርሶች ምንድናቸው ያለ ነው? according to Newton's third law of motion they are equal in magnitude and opposite in direction። በቃ ኮንታክት ሲፈጥሩ ሁለቱ ቦዲዎች አንዱ ላይ የሚያሳድረው ፎርስ በማግኒቱድ በቁጥር እኩል ነው፣ በዳይሬክሽን ግን ተቃራኒ ነው። አንዱ ወደ ቀኝ ነው፣ አንዱ ወደ ግራ ነው ማለት ነው። በማቴማቲካሊ ስንገልጸው ደግሞ FBA is equals to minus FAB. The force applied on a body A by a body B is equals to minus of the force applied on body B by body A ማለት ነው። እቺ ማይነስ ምንድነው የምታሳየው? እቺ ማይነስ ፎርሱ ኔጌቲቭ እንደሆነ አይደለም የሚያሳየው። እዚህ ጋር በደንብ ልትረዱ ይገባል። ፊዚክስ ላይ አንዳንድ ፎርሙላው ላይ ያሉ ማይነሶች ምንን ነው የሚያሳዩት? ዳይሬክሽንን ብቻ ነው የሚያሳዩት። ይሄ ዳይሬክሽንን ብቻ ነው የሚያሳየው። ከዚህ ዳይሬክሽን ተቃራኒ እንደሆነ ለማሳየት ነው እዚህ ጋር ማይነሷን ያስገባነው። እዚህ ጋርም ልናስገባው እንችላለን በነገራችን ላይ ችግር የለም። ግን ምንድነው ብዙ ጊዜ ቱ ዘ ራይት ያለውን ፎርስ ፖዚቲቭ አድርገን እንወስደዋለን፣ ቱ ዘ ሌፍት ያለውን ፎርስ ኔጌቲቭ አድርገን እንወስደዋለን። ስለዚህ ኔጌቲቭ የምታሳየው ምን ነው? ኦንሊ ዳይሬክሽንን ነው የምታሳየው ማለት ነው። ይሄንን ልትረሱ አይገባም። ስለዚህ ይሄንን ወደዚህ ባመጣው ምን ይሆናል? ፖዚቲቭ ይሆናል። ሶ FAB plus FBA ምንድነው ማለት ነው? ዜሮ ነው ማለት ነው። ሁለቱ ፎርሶች ሲደመሩ ዜሮ ነው የሚሰጡት ማለት ነው። this is not the same thing as having a net force is zero። ይኸው እዚህ ጋር ኔት ፎርስ ዜሮ ነው ከሚለው ሐሳብ ጋር እንዳይቀላቀልባችሁ። ለምን? ይሄ ፎርስ ለምሳሌ እኔ ቆሜ የሆነ ግድግዳ ገፋው፣ የሆነ ግድግዳ እንደዚህ ባንድ እጅ ዝም ብዬ ለመግፋት እየሞከርኩ ነው። እኔ ግድግዳው ላይ ማሳደረው ፎርስ አለ፣ ግድግዳው ላይ ጋር የሚያሳደረው ፎርስ አለ። ተመሳሳይ ነው ዳይሬክሽኑ አይደለ? ነገር ግን ይሄ ፎርስ አይጣፋም። ለምን አይጣፋም? ምክንያቱም የተለያየ ኦብጀክት ላይ ነው የሚያርፈው። አንዱ ግድግዳው ላይ ነው የሚያርፈው፣ አንደኛው ፎርስ ደግሞ እኔ እጅ ላይ ነው የሚያርፈው። ስለዚህ ኔት ፎርስ ዜሮ ነው ልንል አንችልም። ለምን? ኔት ፎርስ ዜሮ ነው የምንለውማ አንድ ኦብጀክት ላይ እነዛ ፎርሶች አፕላይ ቢደረጉ ኖሮ ነበረ ኔት ፎርስ ዜሮ የሚሆነው። አንድ ኦብጀክት ላይ የተለያዩ ፎርሶች አፕላይ አድርገው ያ ካንሰል አውት የሚደራረግ ከሆነ የዛኔ ኔት ፎርስ ዜሮ ነው እንላለን። እዚህ ጋር ግን ኒውተን ሰርድ ሎ ኦፍ ሞሽን ስናወራ ግን እነዚህ ፎርሶች የተለያዩ ኦብጀክት ላይ ነው አክት የተደረጉት። በአሁኑ ኤግዛምፕል እኔ እጅና ግድግዳ ላይ አይደለ? ስለዚህ ሁለቱ የተለያየ ቦዲ ላይ ያለ ፎርስ ደግሞ ሊጠፋፋ አይችልም። ፎርሶች ሊጠፋፉ ካንሰል አውት ሊደራረጉ የሚችሉት አንድ ቦዲ ላይ አክት ሲደረጉ ብቻ ነው። ስለዚህ ኔት ፎርስ ዜሮ ነው ከሚል ሐሳብ ጋር እንዳይቀላቀልባችሁ ማለት ነው። የተግባባን ይመስለኛል። Action and reaction force are not treated the same as the force acting on a stationary object, normal force in the weight of the object። ይሄ አክሽን እና ሪአክሽን ፎርስ የምንላቸው በተመሳሳይ መንገድ አይደለም ትሪት የምናደርጋቸው። ቅድም እንዳወራናቸው አንድ ነገር የሆነ ፍሎር ላይ ተቀምጦ ከዛ ኖርማል ፎርስ አለው ዌይት አለው፣ ከዚህ ይለያል ይሄ የአክሽን እና ሪአክሽን ፎርስ። ሶ እዚህ ጋር ስለ አክሽን ኤንድ ሪአክሽን ፎርስ እናወራ። እነዚህ ሶስት ፖይንቶች በተለይ መርሳት የሌለብን ፖይንቶች አሉ። አክሽን ኤንድ ሪአክሽን ፎርስ they are always exist in pair፣ በጥንድ ነው የሚገኙት። አክሽን ካለ ሪአክሽን አለ፣ አክሽን ካለ ሪአክሽን አለ። አክሽን ፎርስ ለብቻው አይገኝም፣ ሪአክሽን ፎርስ ለብቻው አይገኝም። ሁለቱም
አንድ ላይ ነው ኤግዚስት የሚያደርጉት። ሁለተኛው ደግሞ a single isolated force cannot exist። ያው ከዚህ ነው ይሄንን ዲዲዩስ ያደረግነው። አንድ የተለየ አይዞሌትድ የሆነ ፎርስ ኤግዚስት ሊያደርግ አይችልም። ሶስተኛው these forces act on a different object። የተለያየ ኦብጀክት ላይ ነው። ይሄው በጣም ወሳኙ ፖይንት ይሄ ነው ብያቸዋለሁ። ለዛ ነው ኔት ፎርሱ ዜሮ ነው አንልም የተባባለው። ዲፍረንት ኦብጀክት ላይ አክት ያደርጋሉ ማለት ነው። ሶ እዚህ ጋር ኤክሰርሳይዝ አለን። ሁለት ጥያቄዎች ተቀምጦልናል። find the force needed to accelerate a mass of 40 kg from velocity initial velocity 4i minus 5j plus 3k meter per second to v final 8i plus 3j minus 5k meter per second in 10 second ነው የሚለው። ስለዚህ ምንድነው ፈልጎ ያለን? calculate the force ነው አይደለ? force ማለት ምን ማለት ነው? according to Newton second law force is equal to mass times acceleration። ምንድነው ከዚህ ውስጥ ያለልን? acceleration ነው ያለልን። acceleration ማለት ምን ማለት ነው? change in v over change in t አይደለ? ምን ማለት ነው? v final minus v initial over t ማለት ነው አይደለ? so v ፋይናላችን እዚህ ጋር 8i plus 3j minus 5k ነው። ከዚህ ጋር እንቀንሳለን። ከዛ በኋላ ለ10 እናካፍለዋለን። በኋላ ላይ በማስ እናበዛዋለን። ፎርስ በቀላሉ አገኘን ማለት ነው። በጣም ቀላል ነው ይሄንን ለዚህ ላይ መቀነስ። ምክንያቱም ግን ስንቀነስ እዚህ ጋር ልብ ምንለው ነገር ያው 8i minus 4i ነው ምንለው አይደል? እንግዲህ ይሄንን ከዚህ ጋር እንቀንስም because they are in different direction አይደል? ተመሳሳይ ዳይሬክሽን ላይ አይደሉም ያሉት። ይሄ in the j direction in the y ነው ያለው፣ ይሄ ደግሞ in the x ነው ያለው። ስለዚህ ስንቀንስ አንደኛ ልብ ማለት ያለብን ኔጌቲቭን ከውጭ አድርገን ነው ወደ ውስጥ እያበዛን መንገባው። ምክንያቱም ሶስት ተርሞች እዚህ ጋር አሉ። 4i ለብቻ አለ፣ -5j ለብቻ አለ፣ 3k ለብቻ አለ። ስለዚህ -3 ስትገባ ምን እንደምትሆነው -4i + 5j - 3k እቺን ብቻ እንዳትረሱ። ከዛ በኋላ በጣም ቀላል ነው። ቀንሶ ከዛ ለ10 አካፍሎ በማሱ ማብዛት ይሄ ፎርስን ይሰጠናል ማለት ነው። ሶ ሁለተኛው ጥያቄ ደግሞ ምንድነው የሚለው? if a man weighs 900 Newton on Earth, what is his weight on Jupiter where the acceleration due to gravity is 25.9 meter per second square? ይህን ጥያቄ ለመስራት ስለምን ማወቅ ነው የሚጠበቅባችሁ? ዌይት ምንድነው፣ ማስ ምንድነው የሚለውን ካወቃችሁ በቃ ይሄ ጥያቄ ይሰራል። ለምን ዌይት የምንለው ነገር ከቦታ ቦታ ቫሪ የሚያደርግ ነገር ነው። due to acceleration due to gravity affect ስለሚደረግ፣ ይሄ ደግሞ acceleration due to gravity የምንለው ነገር እርዝ እና ጁፒተር ላይ ጁፒተርና ሙን ላይ የተለያየ ነው አይደል ግራቪቲ። ስለዚህ ዌይት የምንለው ነገር ከእርዝ ጁፒተር ከጁፒተር ሙን የተለያየ ነው። ማስ የምንለው ነገር ግን ምን አይነት ፕሮፐርቲ ነው? ይሄ ኢንትሪንሲክ የምንለው ፕሮፐርቲ ነው። ይሄ እዚህ ከቦታ ቦታ እንትን የሚለዋወጥ ሳይሆን ኮንስታንት የሆነ ነገር ነው ማስ የምንለው ነገር። ምክንያቱም ማስ ማለት ምን ማለት ነው? the amount of matter contained on a body ማለት ነው አይደል? ስለዚህ በዛ ቦዲ ላይ ያለው ማተር እንግዲህ የትም ቢሆን ያ ማተር አለ። ስለዚህ ማስ የሚባለው ነገር ኮንስታንት ነው። ዌይት የምንለው ነገር ግን ከቦታ ቦታ ቫሪ ያደርጋል። ስለዚህ a man weighs 900 Newton on Earth ይላል። ስለዚህ መሬት ላይ ያለ 900 ኒውተን ካለ weight is equal to mass times gravity ነው። ሌት ግራቪቲን 10 ብንወስድ ምን ማግኘት እንችላለን? የዛን ሰውዬ ማስ ማግኘት እንችላለን ማለት ነው። ስለዚህ ይሄ ሰውዬ ማሱን ይዞ ጁፒተር ቢሄድ ማሱ ይለወጣል? አይለወጥም። ስለዚህ weight ፈልጉ ብትባሉ አሁንም mass times gravity አድርጋችሁ እዚህ ጋር ቀድመን እርዝ ላይ ማሱን እናገኛለን። 900 ለ10 አካፍለን 90 እንደሆነ እናውቃለን። ማሱ 90 ኪሎ ግራም ነው። ሶ 90ን በስንት ማብዛት ነው? በ25.9 ማብዛት ነው። ስለዚህ የዛን ማን ዌይት ኦን ጁፒተር ማግኘት ቻለን ማለት ነው። በጣም ቀላል ሐሳብ ነው። ጨርሰናል ሶስቱን ሎ ወደ ፎርስ ኦፍ ፍሪክሽን እንሂድ። ምንድነው ፍሪክሽናል ፎርስ የሚለው ቅድም በትንሹ ለማብራራት ሞክረናል። frictional force is refers to the force generated by two surfaces that are in contact and either at rest or slide against each other. frictional force የምንለው ነገር በሁለት ሰርፌሶች መካከል ጄነሬት የሚሆን ሆኖ ነገር ግን ኢን ኮንታክት መሆን አለባቸው። ኢን ኮንታክት መሆን አለባቸው ስንል ሁለት አይነት ፍሪክሽናል ፎርስ ነው የሚኖረን። ወይ at rest ሊሆኑ ይችላሉ ወይ ደግሞ slide against each other ሊሆኑ ይችላሉ። ከሁለቱ አይወጣም። ግን ዋናው ነገር they should be in contact ማለት ነው። ኮንታክት መኖር የግድ ነው ለፍሪክሽን።
This force, they are mainly affected by the surface texture and the amount of force impelling them together ነው። በሁለት ነገር ፍሪክሽናል ፎርስ ዲፔንድ ይሆናል፣ አፌክት ይደረጋል። አንደኛ በሰርፌሱ ቴክስቸር ምን ማለት ነው? ለምሳሌ በጣም አባጣ ጎርባጣ የበዛው ነገር ከሆነ ፍሪክሽናል ፎርሱ ምን ይሆናል? ከፍ ይላል አይደል? ለምሳሌ መኪናን በኮሮኮንች መንገድ መንዳትና በአስፋልት መንገድ መንዳት እና በሃይዌይ ላይ መንዳት ተመሳሳይ ሊሆን አይችልም አይደለ? የሰርፌሱ ቴክስቸር ስሙዝ በሆነ ቁጥር ፍሪክሽናል ፎርስ ብዙ አይኖርም። ቴክስቸሩ ግን ራፍ በሆነ ቁጥር ፍሪክሽን ይኖራል ማለት ነው። ግን የፈለገ በጣም ስሙዝ ነው ብንለው ያን ነገር ስሙዝነቱ የሆነ ገደብ አለው። ምን ማለት ነው? ለምሳሌ በጣም ልሙጥ ነው ያለው አስፋልት በጣም በማይክሮስኮፕ እነዛን የአስፋልቱን ሰርፌስ ለማየት ብንሞክር በቃ ብዙ አፕ ኤንድ ዳውን ነው የሚኖረው፣ ከፍ ዝቅታዎች አሉ። ግን ለኛ በአይናችን ለሚታየው ስሙዝ ከሆነ ፍሪክሽናል ፎርስ በጣም ይቀንሳል ማለት ነው። ሌላኛው ደግሞ አማውንት ኦፍ ፎርስ ነው። ይሄ ቀላል ሐሳብ ነው። ሶ ሌላው ደግሞ the angle and the position of the object affects the amount of frictional force። አንግሉና ፖዚሽኑ የዛ ኦብጀክት ፖዚሽን ሁለቱን እዚህ ጋር ሊያብራራ ይሞክራል። If an object is placed on a horizontal surface against another object, then the frictional force will be equal to the weight of the object. አንድ ኦብጀክት በሆነ ሆሪዞንታል ሰርፌስ ላይ against another object ከተቀመጠ ፍሪክሽናል ፎርሱ ከምኑ ጋር እኩል ነው? ከዌይት ኦፍ the object ጋር እኩል ነው። ፕሌስድ ከተደረገ ነው። ይው ስለ ሙቭመንት አላወራንም። but if an object is pushed against the surface ከሰርፌሱ በተቃራኒ የሚገፋ ከሆነ ግን ፍሪክሽናል ፎርስ ምን ያደርግ ይሄዳል? እየጨመረ ይሄዳል ማለት ነው። ምክንያቱም ያ ነገር ላለመንቀሳቀስ የሚኖረው ሬዚስታንስ ነው። ለምሳሌ የሆነ አንድ የህፃናት መጫወቻ መኪና አስቀመጥን የሆነ ሰርፌስ ላይ ተለቅ ያለ ነው ብላችሁ አስቡ። እሺ በደንብ ለማስረዳት እንዲመች ቆሟል መጀመሪያ ላይ። ልክኛ ለማንቀሳቀስ እሱን ለመግፋት ስንሞክር የሆነ ያክል ፎርስ እንደሚያስፈልገን እያሰባችሁ ልክ የመጀመሪያው አካባቢ ምንድነው የሚያደርገው? በጣም ላለመንቀሳቀስ የሚኖረው ሬዚስታንስ ይኖራል አይደለ? ግን ትንሽኛ ፎርስ ስንጨምር ምን ይሆናል? ከዛ በኋላ ያንን ተቋቁመን ሙቭ ማድረግ ጀመረ ማለት ነው። ስለዚህ በገፋነው ቁጥር ያ ፍሪክሽናል ፎርስ ኢንክሪዝ ያደረገ ይመጣል፣ ከዌይት ኦፍ ዘ ኦብጀክት እየበለጠ ይሄዳል ማለት ነው። ይሄንን ትይዙልኛላችሁ። ሶ generally frictional force is always proportional to the normal force between the two interacting surface. ፍሪክሽናል ፎርስ የምንለው ነገር ሁለት ኢንትራክት በሚያደርጉ ሰርፌስ ምን ማለት ነው? ሁለት ሰርፌስ የተባለው ይሄ ኦብጀክት የዚህ ኦብጀክት የታችኛው ክፍሉና the bottom of this ይሄኛው የዚህ የቦክሱና ይሄ መሬት ማለት ነው። እነዚህ ነው ሁለት ሰርፌሶች ኢን ኮንታክት ሲፈጥሩ ማለት። ማቴማቲካሊ ስናስቀምጠው ፍሪክሽናል ፎርስ ከኖርማል ፎርስ ጋር እኩል ነው። ኖርማል ፎርስ ማለት ፍሎሩ ይሄ ፎርስ ላይ ይሄኛው ኦብጀክት ላይ የሚያሳርፈው ፎርስ ማለት ነው። ስለዚህ ሁለቱ ዳይሬክትሊ ፕሮፖርሽናል ከሆኑ እዚህ ጋር መሃል ላይ የሆነች ሚው የምትባል ኮኤፊሺየንት ኦፍ ፍሪክሽን ካስቀመጠን ፎርሙላው ተሟላ ማለት ነው። ስለዚህ ፍሪክሽናል ፎርስ ማለት ሚው ታይምስ ኖርማል ፎርስ ማለት ነው። ሚው ደግሞ ኮኤፊሺየንት ኦፍ ፍሪክሽን ትባላለች ማለት ነው። ቢትዊን 0 and 1 ትሆናለች ማለት ነው ቫልዩዋ። Force of friction are very important in our everyday. They allow us to walk, to run, ለመሄድ ለመሮጥ መኪና ጎማ ቬሂክሎች ለመንቀሳቀስ እንግዲህ ሰርፌስ ካለ እንግዲህ በሰርፌስ ላይ ሙቭ የሚደረግ ነገር በሙሉ ፍሪክሽናል ፎርስን ኢንካውንተር ያደርጋል ማለት ነው። So frictional force they are categorized in the following manner. frictional forceን በዚህ መልኩ መክፈል እንችላለን። static and kinetic ብለን static ስንል ምንድነው? it exists between two stationary objects in contact each other. ሁለት stationary የሆኑ ኦብጀክቶች ኮንታክት ሲፈጥሩ የሚፈጠር ፍሪክሽናል ፎርስ ማለት ነው። stationary የሚለውን ቃል አስምሩ። ሙቭ እያደረገ ያልሆነ ማለት ነው። at state of rest ላይ ያሉ ማለት ነው። ማቴማቲካሊ ስንገልጸው the static friction Fs ማክሲመም የሚባለው ስንፈልግ እንዴት ነው? mu s that means coefficient of static friction times normal force አድርገን እናስቀምጣለን ማለት ነው። አሁንም እቺ mu s የተባለችው coefficient of static friction ማለት ነው። ስለዚህ ያን ሁለቱ ኦብጀክቶች ሙቭ የማያደርጉ ከሆነ
ስታቲክ ፍሪክሽን ይኖራል ማክሲመም ስታቲክ ፍሪክሽን ይኖረናል ልክ ሙቭ ማድረግ ሲጀምር ያንን ነገር እኛ ተቋቁመን ፍሪክሽናል ስታቲክ ፍሪክሽኑን ተቋቁመን ሙቭ ማድረግ ሲጀምር there will be kinetic friction ይኖራል ማለት ነው so it rises when an object is in motion on the surface ያ ነገር በቃ ፍሪክሽናል ፎርሱ ስታቲክ ፍሪክሽኑን አሸነፈና እና መንቀሳቀስ ጀመረ የዛኔ motion ላይ ሲኖር የሚኖረው force kinetic friction ይሆናል ማለት ነው so the magnitude of the force of the kinetic friction acting between the two surfaces ደግሞ ፎርሙላው ተመሳሳይ ነው ነገር ግን እቺኛዋ mu ምንላት ነገር mu k ትሆናለች ወይም coefficient of kinetic friction ትሆናለች ማለት ነው የቱ ይበልጣል የቱ ይመስላችኋል static friction or kinetic friction definitely static friction ይበልጣል ለምን static friction ማለት ያ ኦብጀክት ሙቭ ከማድረጉ በፊት እስከ መጨረሻው የሚኖረው ያ ነው ስታቲክ ፍሪክሽን ምንለው ስለዚህ ያ ፍሪክሽን እንግዲህ ያን ኦብጀክት ሙቭ ለማድረግ ነው አስቡት ሙቭ ማድረግ ከጀመረ በኋላ እኮ ቀላል ነው የሚሆነው ያን ነገር ማንቀሳቀስ ግን መጀመሪያ እስኪንቀሳቀስ ድረስ ያንን ማስ ለመቋቋም ያለው ሬዚስታንስ ከፍተኛ ስለሆነ ስታቲክ ፍሪክሽን ከኪኔቲክ ፍሪክሽን ኦልዌይስ ይበልጣል ማለት ነው so the value of mu s and mu k it depend on the nature of the surface ይሄ mu ምንለው ነገር ወይም ደግሞ ኮኤፊሺየንት የምንለው ነገር በምንድነው ዲፔንድ የሚሆነው በዛ ሰርፌስ ኔቸር that means rough ነው smooth ነው የሚለው ነው but mu k is generally less than mu s static friction ከምን ያንሳል አይደል kinetic friction ከምን ያንሳል አይደል ከstatic friction that means ኮኤፊሺየንታቸው ያንሳል የማይበልጣል የስታቲክ ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ይበልጣል ማለት ስለዚህ ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ከበለጠ ደግሞ ምን ማለት ነው ኖርማል ፎርስ ነው እዚህ ጋር ያለው አይደለ ሌላ እዚህ ጋር ኖርማል ፎርስ አለ እዚህ ጋር ኖርማል ፎርስ አለ ፍሪክሽን ፈልጉ ብንባል ኖርማል ፎርሱ ተመሳሳይ ነው የሚለየው ዲፔንድ የሚያደርገው በዚህ ሰዓት ምንድነው ኮኤፊሺየንት ነው ማለት ነው ኮኤፊሺየንት ኦፍ ፍሪክሽን ነው ስለዚህ የስታቲክ ፍሪክሽን ኮኤፊሺየንት ስለሚበልጥ በአጠቃላይ ስታቲክ ፍሪክሽን ይበልጣል ማለት ነው so ብዙ ጊዜ ታይፒካል ቫልዩ ቀደም እኔ ከዜሮ ብያቸዋለሁ ያው ዜሮ እንደዚህ ነው ያስቀመጥኳት ኦፕን ያደረኩት ዜሮ አይሆንም ዜሮ ማለት ምን ማለት ነው መሰላችሁ እንትን የለውም ማለት ነው ያ ኦብጀክት በቃ በጣም ስሙዝ ምንም ነገር ፍሪክሽን የለም ማለት ነው ዜሮ ነው ማለት በቃ ያን ነገር በሙሉ የተቀመጠው ነገር በሙሉ ዝም ብሎ ሙቭ ያደርጋል ማለት ነው ይሄ ደግሞ ኢን ሪያሊቲ ፍሪክሽን መቼም ዜሮ ሊሆን አይችልም ሜቢ ሪዲዩስ ልናደርገው እንችላለን ብዙ ሜተዶችን ተጠቅመን ግን መቼም ዜሮ ሊሆን አይችልም ስለዚህ አብዛኛው ጊዜ ከ0.03 እስከ 1 ድረስ ነው የኮኤፊሺየንት ኦፍ ፍሪክሽን ቫልዩ ማለት ነው the direction of the friction force on an object is parallel to the surface with the object in contact and opposite to the actual motion kinetic friction or the impeding force static friction of the object related to the surface ነው የሚለው እቺን ቦክስ ለማንቀሳቀስ እየሞከርኩ ነው እኔ ወደዚህ ነው መጋፋው እዚህ ጋር እንዲደርስልኝ ፈልጊያለሁ ብላችሁ አስቡ እኔ ወደዚህ በገፋሁት ቁጥር ፍሪክሽናል ፎርስ ወዴት ነው የሚያደርገው ከኪኔቲክ ፍሪክሽን ሁሌ በተቃራኒው መልኩ ወደዚህ ነው እኔ ወደዚህ በገፋውስ ወደዚህ ይሆናል that means ሁሌ ከአክቹዋል ሞሽኑ ኦፖዚት ነው ማለት ነው ግን and is parallel to the surface with the object in contact ኦብጀክቱ ኮንታክት ላይ ከነበረው ፎርስ ግን ፓራላል ነው አይደል ይሄ እኮ ነው this is parallel እኮ ግን በዳይሬክሽን ኦፖዚት ነው ነገር ግን ከፎርሱ ጋር ፓራላል ይሆናል ማለት ነው or the impeding motion static friction of the object relative to the surface ይላል the coefficient of friction is nearly independent of the area of contact እዚህ ጋር ብዙ ጊዜ አንድ የሚያምታታ ነገር አለ frictional force በarea of contact ዲፔንድ ይሆናል አይሆንም that means contact area በሰፋ ቁጥር frictional force ይጨምራል ነው ከarea of contact ጋር ምንም አይነት ግንኙነት የለውም ከምኑ ጋር ነው friction የሚባለው ነገር or coefficient of friction ምንለው ነገር የሚገናኘው ከnature of the surface ጋር ነው rough ነው smooth ነው rough ከሆነ frictional force በደንብ ይኖራል smooth ከሆነ frictional force ይቀንሳል ወይም ደግሞ በnormal force ነው ዲፔንድ የሚሆነው ስለዚህ area of contact የሚባል ነገር ካይምሯቸው አውጡት ከarea of contact ጋር ምንም አይነት ግንኙነት የለውም ማለት ነው እዚህ ጋር ኤግዛምፕል አለ a 25 kg block is initially at rest at horizontal surface a horizontal force of 75 newton is required to set the block in motion
After motion, a horizontal force of 60 Newton is required to keep the block moving with constant speed. Find the coefficient of static and kinetic friction from this information ይላል ማለት ነው።